ወጣቱ ያነሳ ያለው ጥያቄ ትክክለኛና አግባብ ያለው እንደሆነ ይስማኛል። መሆን ያለበት ግን የሰው ህይወት በማጥፋት አመጽ በማስነሳት እና እንደዚህ አይነት ነገሮችን በማስነሳት ውጤት ሊመጣ አይችልም። በዚህ በሚነሱት ነገሮች ኢኮኖሚም ማህበራዊም ጉዳቶች ይኖሩታል። አንድ ሰው ያው የታመመ ሰውም ለመጠየቅ ዘመድም ለመጠየቅ ትራንስፖርት መጠቀም ስለሚከብደው በዚህ ደረጃ ጥያቄዎች መነሳት የለባቸው። ወጣቱ ረጋ ብሎ ራሱን ቆም ብሎ ማየት አለበት። መንግስትም ይሄንን መፍትሄ ለመስጠት ፈጣን ምላሽ መስጠት ይኖርበታል ብዬ አስባለሁ። መንግስት ምላሾች መስጠት ያለበት ነገር ላይ አፋጣኝ የሆኑ ምላሾች መስጠት አለበት። አንዳንድ ጥያቄዎች ላይ አፋጣኝ የሆኑ ምላሽ ባለመስጠታቸውም ይመስለኛል እነዚህ አይነት ነገሮች ያው እስከ ስራ ማቆም አድማ የደረሰበት ህብረተሰቡም ያ ነገር ያለ ይመስለኛል ሳስበው። እኔም ኮንፊውዝድ የሆነ ሁኔታ ነው አሁን ያለው አገሪቱ ውስጥ። አሳዛኝም ነው አሳፋሪም ነው። ምክንያቱም መንግስት እንደ መንግስት አክት ማድረግ አለበት እንጂ በዚህ ሁኔታ የሚቀጥል ከሆነ ወደማያምር ሁኔታ ነው እንዳንሄድ የምሰጋው። የመጀመሪያው መንግስትም ቢሆን በሚዲያ ላይ የሚነገረውን ነገር ወደ ህዝቡ ወርዶ ጠለቅ ብሎ እንዲሰራበት በዋናነት ከህዝቡ ጋር ውይይት ማድረግ አለበት። ምንድነው ችግራችሁ ብሎ መጠየቅ ይኖርበታል። ስለዚህ የህዝቡ ጥያቄ ሊመለስ የሚችለው ህዝብ ጋር ሄዶ ህዝብን ሲጠይቅና ህዝቡ ያንን ጥያቄውን ሲያቀርብለት ብቻ ነው ችግሩ ሊፈታ የሚችለው ብዬ አምናለሁ። ያለው ወቅታዊ ሁኔታ በጣም አሳሳቢና አስቸጋሪ ጊዜ ነው። በጣም በኢትዮጵያ ላይ የመጥቶ የማያውቅ ሁኔታ ነው ያለው። ስለዚህ መንግስትም ህዝብም የሚገባባበትን ነገር መፍጠርና በተለይ የኢኮኖሚ የሰላም ማጣት ረሃብ የኢኮኖሚና የስራ ጊዜ ማጣት መጥቷል። ስለዚህ አንድ ነገር ከህዝብ ጋር መንግስት ወደ ሰላማዊ መንገድ የሚያልቀው ወገናችን ነው። ሚኒቴሪውም ክፍል ወገን ነው፣ ህዝቡም ሲቪሉም ወገን ነው። ስለዚህ በጣም አስቸጋሪና አሳሳቢ ጊዜ ላይ ነው ያለው። ስለዚህ መንግስት ይህንን በአስቸኳይ መፍትሄ የሚሰጠውን ከህዝብ ጋር የህዝብ ጥያቄ መመለስ ነው። ጥያቄያችን መሆን ያለበት በተገቢው መንገድ እንጂ የገነባነውን ፋብሪካ ወይም የገነባነውን መንገድ ለፍተን ጥረን የደከምንበትን ሀብት ጥሪት በማባከል ሳይሆን ትኩረት ሰጥቶ ጥያቄዎቻችንን መፈታት አለባቸው በምንላቸው መደበኛ ምላሽ በሚሰጣቸው መድረኮች መስተናገድ አለባቸው ብዬ ነው በግሌ የማስበው። ወጣቶችም በዚህ መልኩ ነው ጥያቄ መጠየቅ እንችላለን። በጥያቄያችን መሰረት ደግሞ የሚሰማንን አካል በዛው ልክ እየፈጠርን መሄድ አለብን እንጂ አሁን ላይ ከዛም የምናያቸው አላስፈላጊ ነገሮች ለእኛም ለወጣቱ የማይጠቅሙም ለሀገር ግንባታም ለማንም የማይጠቅሙ አካሄዶች ስለሆኑ እነሱን አቁመን ወደ መወያየት መምጣቱ አስፈላጊ ነው። በአገራችን ውስጥ ያለው አሁን የሚታየው ነገር በተለይ ለድሃዎች ትልቅ እንቅፋት ነው። ሰላም ከምንም በላይ ሰላም ነው የሚያሻል። አንደኛ እንኳን ተንደላቀን ለመኖር አይደለም በረንዳ አድሮ ለምኖ ለመብላትም ሰላም ያስፈልጋል። እያንዳንዳችን በዙሪያችን ችግር ሊኖረን ይችላል። ያንን ችግር ግን አግባብ ባለው መንገድ መፍታት ተገቢ ነው። የሀገር ሽማግሌዎች፣ የሃይማኖት አባቶች ደግሞ በዚህ በኩል ወጣቱን ምክር እየሰጡ ጥያቄያቸው እንደ ጥያቄ ህገ መንግስታዊ ጥያቄ ነው። ማለት ማንም ሰው ጥያቄውን የማቅረብ መብት አለው። ግን ጥያቄ ሲቀርብ መኪና እያቃጠሉ መንገድ እየዘጉ ሳይሆን በሰላማዊ መንገድ ጥያቄያቸውን ቢጠይቁ ተገቢ ነው ብዬ አስባለሁ። መንግስትም ደግሞ ቃል ለገባው ነገርና ለሚጠይቁት ጥያቄ አፋጣኝ ምላሽ መስጠት አለበት።